አብዛኛውን ጊዜ ጫት ሐራም ነው ወይስ ሐላል ነው በማለት ንትርክ ይበዛል። እንዴት ይታያል ነው? ይሄ ንትርኩ ቁርአኑ ላይ አይደለም፣ ሙተሻቢ ውስጥ የሚካተት አይደለም። ንትርኩ እዛው ከቃሚዎች መንደር ነው። እኛ ዑለማዎች ያሉንን ተከትለናል። ጫት የሚለው ስሙ በቁርአንም በሐዲስም አልተጠቀሰም፣ ነገር ግን ባህሪው ተጠቅሷል። ረሱል ዓለይሂ ሰላቱ ወሰላም ወደኛ ሲላኩ ዩሐሪሙ ዓለይሂም አልኸባኢስ ተብሏል። ያንን ነቢይ የሚከተሉ ለሆኑ ሰዎች ጽፋት አለው አለና አለዚነ የጂዱነሁ መክቱበን ዒንደሁም ፊተውራት ወልኢንጂል የእሙሩሁም ቢልማዕሩፊ ወየንሃሁም ዓኒል ሙንከሪ ወዩሒሉ ለሁም ጠይባት ወዩሐሪሙ ዓለይሂም አልኸባኢስ። ጎጂ ነገሮችን ሁሉ በእነሱ ላይ እርም ያደርግባቸዋል ነው። ጫት ከማን ነው የሚመደበው ነው ጥያቄ። ይጎዳል ወይስ ይጠቅማል? አንድም የሕክምና ባለሙያዎች ኺላፍ አልፈጠሩም በጫት ጎጂነት ላይ። ጎጂ ከሆነ የሚጎዳ ነገር በሸርዓችን ሐራም ተደርጓል። የስዑዲ ዑለማዎች ፈታዋ አለጅና ላይ የተሰጠውን ፈትዋ፣ ኢብኑ ኡሰይሚን ኢብኑ ባዝ ደግሞ በግል ፈትዋቸው ላይ የሰጡትን እዩ፣ የጫትን ሐራምነት ገልጸዋል። እኛም እነሱን በመከተል ጫት ሐራም ነው የሚለውን ራእይ ተከትለናል። አንዳንዶቹ ሐራም አይደለም ሐላልም አይደለም ነገር ግን መክሩህ ነው ይላሉ። እሺ የተጠላ እስከሆነ ለምን እናርፍበታለን? ምን ያደርግልናል? ጎጂ እንደሆነ የታወቀ ነገር ነው፣ ምንም ጥቅም የለውም። ኢኮኖሚን ከማናጋት ውጭ የምግብ ቦታ እንኳ አይተካም። ዙርባ ጫት ብትቅምም ምሳል በላም ዛሬ ጫቱ ችሎኛል አትልም፣ ቅምህም ትበላለህ። ምንም የሚያመጣው ጤናህ ይቃወሳል። ምናልባትም ስሜትም ሁሉ ገዳይ ነው የሚባለው። ቅሞ ቅሞ ያመሸና ማታ ጀርባ ሰጥቷት ነው የሚተኘው። የእሷንም ሐቅ ሁሉ ሊያጎድል ይችላል። በየትኛውም ጎኑ ቢታይ ጫት ጉዳት እንጂ ጥቅም የለውም። ጉዳት እንዳለው ከተረጋገጠ የግድ ጫት ሐራም ነው የሚል ስም መፈለግ የለብንም። ሐሺሽ ስሙ አልተጠቀሰም። ሲጃራም ወደ አደዛ እጾች ስማቸው በቁርአን በሐዲስ የለም። በባህሪያቸው ግን ተጠቅሰዋል። በጎጂነታቸው ወይም ደግሞ አእምሮን የሚሸፍኑ በመሆናቸው ከኸምር ዘርፍ ነው የሚመደቡት። እንደ ስም ግን ላይጠቀሱ ይችላሉ። ከዚህ በመነሳት ዑለማዎቹ ሐራም ስላሉት ያንኑ ነው የምንከተለው። ወላሁ አዕለም።